አንደኛው ሪፎርሙ የሚያጠነጥነው አስተሳሰብ ነው ኢትዮጵያዊነት ነው በኢትዮጵያዊነት የተገነባ ለሁሉም ህዝብ እኩል የሆነ የጸጥታ ግብረ ኃይል እና መዋቅር መገንባት ነው ሁለተኛው አስተሳሰቡ ኢትዮጵያዊነት በቂ ስለማይሆን ለኢትዮጵያዊነት ጠቅላይ ግዛት ሊመች የሚችል ችሎታ መፍጠር አለበት ስኪል የምንለው ነገር ችሎታ መፈጠር መቻል አለበት ምክንያቱም ኢትዮጵያዊነት በባዶ አይመሰረትም በችሎታ ነው መመሰረት ያለበት ሶስተኛ ችሎታው ብቻ በቂ ስላልሆነ በቴክኖሎጂ በትጥቅ መዘመን አለበት አራተኛው አሰራሮቹ አካሄዶቹ ዘመናዊ መሆን አለባቸው መዘመን መቻል አለባቸው በየክልሉ ያለው ልዩ ኃይል አንደኛ የክልላቸውን ጸጥታ ይጠብቁ ነበር ሁለተኛ ከኛ ጋር ሆኖ አብረው ይሞቱ ነበር ከኛ ጋር አብረው ሞተዋል ከኛ ጋር ህይወታቸውን አሳልፈዋል ከኛ ጋር ቆስለዋል ደምተዋል ይሄ ኃይል ይሄን የመሰለ ትልቅ ኳሊቲ ያለው ግን ይሄን በሙሉ ግን እኛ ነን እየመራናቸው ያለን መከላከያ ነው የሚያስተባብራቸው የሚመራቸው በክልል ጸጥታ ኃይልም አገር በሚጠይቀው ሰላም ኃይልም ይሄን የሚያሉ ይሄን ኃይል መልክ ለማስያዝ ጥንካሬያቸው ይሄን ነው ግን ደግሞ አወቃቀሩ ደግሞ ጉለት አለው አሁን ሁለት ነገር መለየት መቻል አለብን የልዩ ኃይሉን ጥንካሬ መስዋዕትነትና ልፋት ሌላ ነው ሁለተኛ ደግሞ እጥረቶች አሉ እንደ ሀገር እጥረቶቹን የሚገልጸው ምንድነው ሪፈራንሱ ህገ መንግስት ነው ህገ መንግስቱ የታጠቀን ኃይል የሚሰጠው አንደኛ መከላከያ ሁለተኛ ፌደራል ፖሊስ ሶስተኛ ደግሞ መደበኛ ፖሊስ ከዚህ ውጭ ህገ መንግስቱ አይደለም ሁለተኛ የኃይል አገነባቡ ብሔር ተኮር ነው ምን ማለት ነው ብሔር ተኮር ብሔር ተኮር ማለት ደግሞ ለኦሮሞ ህዝብ ሞታለው ብሎ ቃል ይገባል አማራውስ ጉዳዩ አይደለም ማለት ነው በግልጽ አማራኛ ጉዳዩ አይደለም አማራው ደግሞ ይመጣና ለአማራ ህዝብ ሞታለው ይላል ኦሮሞስ ጉዳዩ አይደለም ብሔር ተኮር ስለሆነ አገር አቀፍ የሆነውን አብሮነት የመኖር የህዝቦችን አንድነት ይሸረሽራል